ምርጥ ተስፋ የተጣለባት ተዋናይት best promising actress የሚለው ላይ ነው አሁን ምን ገባው የጮቹን ፊልሞች ክሊፕ ጋብዛ አሸናፊቱን የምታበስረን ሁለገብ ባለሙያ ተዋናይት ፕሮዲውሰርና ዳይሬክተር እንዲሁም ድምጻዊት ናት በፊልም በቲያትር መድረክና በሬዲዮ ድራማ 27 ስራዎች ላይ ስሟ ሰፍሮ ይገኛል በኢትዮጵያ የዩናይትድ ስቴትስ ኤምባሲ ባዘጋጀው የቪዲዮ ፊልም ውድድር ተካፍላ ስራ የላትም በተባለ ፊልሟ አሸናፊ ናት ድፍረት በተባለው ፊልም ዓለም አቀፍ ሽልማት አግኝታለች ማዓዛ ታከለ ምርጥ ተስፋ የተጣለባት ተዋናይት እጩ ቪዲዮዎችን እንመለከታለን። ምርጥ ተስፋ የተጣለባት ሴት ተዋናይት ዛሬ በጣም ብሩ እኔ እናላምንም አባ የደከመኝ ነው ለአንዴና ለመጨረሻ ጊዜ ጠይቃለሁ ለምንድን ነው አማን አሳልፈ ለህግ ያልሰጠው ከርቤ የአብስራ ታደሰ በራሴ ቦርሳም ላገባህ እንደፈለኩ ቢይዘው አብርሽ ወይ ጽጌ እኮ ትከየፍብሃለች በመጀመሪያ ላታበለኝ ማን ወደኛለ የፍቅር ጥግ ህፃን መቅደላዊት አስተራይ ሳምሪዬ አጥዋሽ በለው አንቺ እኮ ስፖንጅ ማለት ነሽ ያገኘሁትን ሁሉ በየዋህነት ካልመጠጥኩኝ የሚቀኝ ስለሙታኖች እና ወደ ላይ አላለሽ ገናሹ ህይወት ታዘበው አሁን እንዴት አመሻችሁ የጉማ ያመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ የፍቅር ጥግ ህፃን መቅደላዊት አስተራይ ለድንግል ማርያም ልጅ ለሉል እግዚአብሔር ክብር ምስጋና ያቀርባለሁ። ከዛ ቀጥሎ ቤተሰቦቼን በጣም አመሰግናለሁ አከብራቸዋለሁ ወዳቸዋለሁ ማለት ፈልጋለሁ። ሳልቃን ፊልም ፕሮዳክሽንን በጣም በጣም አድርጌ አመሰግናለሁ። እዚህ ደረጃ እንድደርስ እድሉን ያመቻቸልኝ እሱ ነው። ዳይሬክተራችንን ፍቃዱ ከበደንና አመለ ወርቅ መዘምርንም በጣም አመሰግናለሁ። እናንተንም እግዚአብሔር ያክብርልኝ አመሰግናለሁ። መቅደላዊት አስተራይ እንኳን ደስ ያለሽ ማዓዚ እናመሰግናለን። በዚህ ዘርፍ ያምናይቱ አሸናፊ ዮሐና ሙልጌታ ነበረች ከሶማሊያ ፋንዳም ፊልም እንቀጥላለን ክብራትና ክብራን።